ሰላም ሰላም እንዴት ናችሁ ተመልካቾቼ ሰርካለም ነኝ ከቆንጆ ቲዩብ እንዴት ናችሁ ሰላም ናችሁ ወይ በያላችሁበት ሁሉ ሰላም እኔ እግዚአብሔር ይመስገን በጣም ደህና ነኝ ዛሬ መጥቻለሁ ዛሬ እንደምታዩት እንደዚህ ጉዝጉዞ ከተልባና ከኑግ የሚሰራ ጉዝጉዞ ይዤላችሁ መጥቻለሁ ብዛት ይሄ የሐምሌ አቦ እንጠቀመዋለን በኔ አካባቢ ማለት ነው እንግዲህ ያው ሁሉም ሰው ያውቀዋል ብያልገምትም ምክንያቱም ብዙ ጓደኞቼ አናቀውም ስለሚሉ ሁሉም ሰው ያውቀዋል ብያልገምትም ስለዚህ ይሄን ለመስራት የሚያስፈልጉኝ ነገሮች በሙሉ ይዤ ቀርቤያለሁ ወደ ስራው እንሂድ አብራችሁን ቆዩ እሺ ያው እንደምታዩት እዚህ ጋር አቀራርብ ያለሁኝ ያቀረብኩት እዚህ ጋር በመጀመሪያ ደረጃ ሌላውን ነገር ከማቅረቤ በፊት ጤፍ ዱቄት አቅርብ ያለው እንደምታዩት ነጭና ጥቁሩን ጤፍ ቀላቀየዋለሁኝ እኔ ማንኛውንም መጠቀም ይቻላል እኔ ጥቁሩ በጣም ጠቆር ስለሚልብኝ ይሄን እንደዚህ ቀላቅልና ይሄን አቦካለሁኝ ሳቦካ ለብ ያለ ሆነ የምጠቀመው እዚህ ጋር ጨው እጨምራለሁ የተወሰነ በመጀመሪያ በመቀጠል እዚህ ጋር ያዘጋጀሁት የእንጀራ የሊጥ ማለት ነው እርሾ አለኝ እሱን እጠቀማለሁኝ እሱን እጨምራለሁ በመቀጠል ከዚህ በኋላ ያው እንደነገርኳችሁ ውሃ የምናደርገው ለብ ያለ ሆነው አድርገን እናቦካለን ይሄን እንካልኩ በኋላ በእጄ አቦካለሁ ያው ማንኛውንም ስራ ከመጀመራችን በፊት እጃችንን መታጠብ እንዳንረሳ ይሄንን የተወሰነ እሽት አርጌ አቦካለሁ ማለት ነው ያው እንደምታዩት በጣምም አላፍረውም በጣም ከዚህ በላይ አላቀጥነውም እንደዚህ አድርጌ ኩፍ እስከሚልልኝ ድረስ ጠብቃለሁ ያው እንደምታዩት እንዲህ አድርጌያለሁ ከዚህ በኋላ አንድ 30 ደቂቃ የሚሆን ተጠብቀዋለሁ ለብ ስላልባለዋ ስላቦካውትኝ ብዙ የሚቆም ይፈጃ አይመስለኝም ቶሎ ኩፍ ይላል እርሾም ስላለው የሊጥ እርሾ ይሄ እንዲህ አድርጌ ቆያለሁ ይሄ እስከሚቦካልኝ ሌሎች ነገሮችን ደግሞ አሳያችኋለሁ ምንም እንደሚያስፈልግ እሺ ተመልካቾቼ ሌላው ደግሞ የሚያስፈልጉኝ ነገሮች እዚህ ጋር እንደምታዩት ይዤ ቀርብ ያለሁኝ በመጀመሪያ እዚህ ጋር ቃጋ ውሃ ጨምራለሁ የተወሰነ በመቀጠል እዚህ ጋር ተልባና ኑግ የተዘጋጀ አለኝ እሱን የምፈልገውን ያህል ማለት መጠን መጋገረውን ያህል ለምጠቀመው እዚህ ጋር ይሄ እንደ ፍላጎት ምን ያህል መጠን ምናምን ምክንያቱም እናንተ በመጋገሩት ምጣድ ትልቅ ምጣድ ይሁን ትንሽ ምጣድ ስለማላቅ ይሄ እንደ ፍላጎታችሁ እንደ ብዛት እንደምትጋግሩት ማለት ነው ይሄ ደግሞ ኑግ ይሄን እዚህ ጋር እያየው ጨምርበታለሁኝ ራሴ የምፈልገውን ያህል ማለት ነው እንደዚህ ያደርግና በርበሬ ጨው መጨረሻ ላይ ያው ቀምሼ አደርግበታለሁ እዚህ ጋር ቅቤ አለኝ አቅልጫለሁኝ እሱን ጨምራለሁኝ ምን ያህል ለመጋገር ምን ያህል ለሚበቃኝ እምለው ያው እዚህ ጋር የተወሰነ ጨምርበታለሁ
ከተልባውም ከኑጉም ጨምራለሁኝ። ትንሽዬ ያው እንዳልኳችሁ መጠን እናንተ እንደምትጋግሩት ምን ያህል ቂጣ ትጋግራላችሁ ነው እሱም ይወስነዋል። ሁለተኛ ደግሞ ለምሳሌ ነው አሁን ትንሿ ምጣድ ነች አለችኝ። በትልቅ ምጣድ የሚጋገር ከሆነ ያው እንደየፍላጎታችን ነው መጠኑን ልንወስነው የምንችለው። በጣም ቀጭን አላደርገውም። ይሄኛውን እንዲገናኝ በደንብ እንትን ካልኩ በኋላ ይሄንን እቀምሰዋለሁኝ፣ ጨውን ማለት ነው። ትንሽ ጨው ያስፈልገዋል። ትንሽ ይሆን ያው የቆየ መወፈር ባህሪ ስላለው ይህን ጨውን ቀምሼ ካስተካከልኩ በኋላ አሁን አሁን በቅቶታል። ቆንጆ ነው። ሊጤም ኩፍ እያለ ስለሆነ ወደሱ ሄዳለሁ ማለት ነው። ወደ መጋገሩ እንሄዳለን። ይሄንን እንደዚህ አድርግና እመለሳለሁ። ጠብቁኝ። እሺ አሁን እንደምታዩት ሊጤ ኩፍ ስላለ ይሄንን ለብ ባለ ውሃ ቀጠን አደርጋለሁኝ። በጣም አናቅጥነውም እንደ እንጀራ፣ ምክንያቱም የቂጣ ስለሆነ ወፈር ማለት አለበት። ያው እንደምታዩት እንደዚህ አድርጌ ያክተኛለሁ። ከዚህ የበለጠ ቀጠን አላደርገው። ስለዚህ አሁን ምጣዴን እለኩሳለሁ ማለት ነው። እሺ ተመልካቾቼ ምጣዴን ለኩሻለሁ። እዚህ ጋር ሰዓቱን አስተካክልና እንደምታዩት ቂጣ ስለሆነ 400 ላይ አድርገዋለሁ። እንደዚህ አድርጌ ሲግልልኝ እመለሳለሁ። እሺ ምጣዴ ግሏል። አሁን እንደዚህ ካረኩ በኋላ አደርግና እጄን ታጥቤያለሁኝ። ያው እንግዲህ እንደዚህ አድርጌ እዚህ ጋር ሁለተኛዬን እስከ መቅባቴ በፊት እዚህ ጋር ያወጣሁትን ቂጣ ያዘጋጀሁትን ተልባና ኑግ ቀባለሁ መጀመሪያ። እዚህ ጋር በደንብ አድርገን እንቀባለን። እሺ እንደዚህ አድርጌ ቀብቻለሁ። ስለዚህ ይሄን ከቀባው በኋላ ሁለተኛን ቂጣ ቀባለሁኝ።
ሁለተኛውንም ቂጣ ይሄ እንደዚህ ከቀባሁኝ በኋላ ወዲያውኑ እዚህ ጋር አደርግበታለሁ ማለት ነው። እዚህ ጋር ቶሎ ብዬ ሳይበስል ቂጣውን ደርባለሁ። ይሄን ማለት ነው። እንደዚህ ካረኩ በኋላ አበስላለሁ ማለት ነው። አሁን ስለደረሰ አጣለሁኝ። እሺ ያው እንደምታዩት እንደዚህ አድርጌ እንትን ብያለሁ። በጣም ትኩስ ስለሆነ አሁን አልቆርስም። ትንሽ ቀዝቀዝ ይበልና ቆርሰን እንበላለን ማለት ነው። በተረፈ ተመልካቾቼ እንግዲህ ይሄ ጉዝጉዞ ይባላል። እንግዲህ የሐምሌ አቦ ነው የሚበላው። መጀመሪያ ላይ እንደነገርኳችሁ ብዙ ሰው ላይ ያውቀው ይችላል። እንደዚህ ሰርተን እንጠቀማለን ማለት ነው። በተረፈ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ። ሰላም ሁኑ። ቻው ቻው። እሺ ተመልካቾቼ ይሄው እንግዲህ እንደምታዩት መጥቻለሁ። ቀዝቀዝ ስላለ ያው እንቆርሳለን ማለት ነው። እሺ እንደዚህ አድርጌ ቆርሻለሁ። ያው እንደምታዩት ውስጡ እንደዚህ ይመስላል ማለት ነው። ሰርታችሁ እንደምትጠቀሙት ተስፋ አድርጋለሁ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ። ባይ ባይ።